ሰላም እንደናችሁ ወደ ቻናሌ ቤተሰቦች ሁሉ ሰላም የሰላም ፈጣሪ ሰላሙን በእያላችሁበት ያብዛላችሁ ፍቃዱ ተገኘ ነኝ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብነታችንን አጠናክር እንግዲህ ወዶቼ ለዛሬ ባንድ ክፍል የሚጠናቀቅ ምርጥ የፍቅር ታሪክ ይዤላችሁ መጥቻለሁ የታሪኩ ርዕስ ሌባዋ ይላል ጻፊው ደግሞ ፌስቡክ ላይ በርካታ ልቦለዶችን በመጻፍ የሚታወቀው ልጅ ፍሳ መለሰ ነው ልጅ ፍሳ መለሰ ፌስቡክ ላይ የተለያዩ ታሪኮችን ይጽፋል የተለያዩ ልቦለድ ታሪኮችን በጽሑፍ ማንበብ የምትፈልጉ ፌስቡክ ላይ ፎሎ በማድረግ ወዳጁ ሁኑት ለዛሬ እሱ ከጻፋቸው ታሪኮች ውስጥ ሌባዋ የሚለውን አጠር ያለ ታሪክ ይዤላችሁ መጥቻለሁ እንደምትወዱት ተስፋ አደርጋለሁ መልካም ጊዜ ከዛ በፊት ግን ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ እንዳትረሱ ወደ ተረካው ሌባዋ ጻፊ ልጅ ፍሳ መለሰ ልዑል ባላለው አዲስ አበባ ውስጥ ከሚገኝ አንድ ትልቅ ድርጅት ውስጥ በጻፊነት አገለግላለሁ። ብዙ ጊዜ ጻፊዎች ሴቶች ናቸው ብላችሁ አትሳቀቁ። የድርጅቷ ኃላፊ ሴት ነች። ለዛም ነው ሴት ጻፊ ያልመደበችው ብላችሁ አስቡት። እኔ የድርጅቱ ሰራተኞች በሙሉ የሚወዱኝና የሚያከብሩኝ ለምንድን ነው ብዬ ራሴን ጠይቄ አላውቅም። በቃ ምን ልበላችሁ? ፉንጋም ቦን የሚወደድ ነገር አለኝ። በውስጥ ያለው ትልቅ የስበት ኃይል ሰዎችን ጎትቶ የሚያመጣልኝ ይመስለኛል። ብቻ ምን አለፋችሁ በዚህ ፍጹም ደስተኛ ነኝ። አረይ ብቻ አይደለም አከራዬ ይዘነቡ ከልባቸው ይወዱኛል። ለዛም ነው በዙሪያ ያሉትን ወዳጆቼን በመቁጠር ያለ ጭንቀት የምኖረው። እናም ይሁሉ ሰው ይወደደኝ እንጂ እስካሁን በፍቅር የወደደችኝ የሚሆን የወደድኳት ሴት አልመጣችም። የስሜት ካውን በፊት ባይሰማኝም አሁን ግን የጉርምስናውኔ የተሰማኝ ጎኔ የቀለለ አጋሬን እየጠበቅኩኝ ነው። ከቢሮ ወደ ቤት ከቤት ወደ ቢሮ ከመመላለስ ያለፈ ተግባር እንዴት የለኝም ብዬ ራሴን መውቀስ ጀምሬያለሁ። አረንዶም ዛሬ ዛሬስ ብቻዬን ማንጎራጉርና ማውራት ጀምሬያለሁ። አንዳንዴ ብቻዬን ፈገግ የምለው ነገር ሳይታወቀኝም ቢሆን ያስፈራኛል። ሰው እንዴት እንደ ጅል ብቻውን ይስቃል? ተጃጃልኩ ይሆን እንዴ ብያስባለሁ። ታዲያ አንድ ቀን እንደተለመደው ለሁለት ዓመታት በተጠቀምኩበት የሌዘር ቦርሳ የድርጅቱ ውሎችን ይዤ ከቤት ወደ ቢሮ እየሄድኩ ነበር። ያ ከድሜ ርዝማኔ የተነሳ መልኩን የቀየረው ቦርሳ ዚፑ ተቆረጠና የያዝኩት ወረቀት መሬት ላይ ተዘከዘከ። በዛ መች በቃኝ። ወራቱ ጥቅምትም አይደል? ነፋሱ ወረቀቶቼን ይዞ ኮበለለ እንጂ እንደምንም እየተፈጨረጨርኩ ወረቀቱን መሰብሰብ ተያዝኩት። መያዝ ይቻልኩትን ወረቀቶች ይዤ በብስጭት ትቼ ለመሄድ ጉዞ ሲጀምር ከወደ ኋላዬ ስማ የሚል ድምጽ ሰማሁ። ዞር ስል ባየሁት ነገር ሰውነቴ ከሁለት ተሰነጠቀ። መልከ መልካምና እድሜዋ በአስራዎቹ ቤት ሊሆኑ የሚችሉ ዱርዬ ልጅ የወደቁብኝን ወረቀቶች ሸካክፋ ይዛ ቆማለች። ለምን ዱርዬ አልክበሉኝ አሏችሁ? የለበሰችው ልብስ የተቀዳደደ ከመሆኑም በላይ የጸጉሯ መንጨባረር ጎዳና ላይ ከሚኖሩ ወጣቶች መካከል መሆኗን ያሳብቅባታል። ግምቴን ሳልጨርስ አምስት የሚሆኑ የጎዳና ልጆች ሪያና ነይ ኒድ እንጂ ሲሏት ሰማሁ። ስሟን አወቅኩ ማለት ነው። ሪሃና ከዛም ሪሃና ለጓደኞቿ ጠብቁ ይመጣው ካለች በኋላ ጸጉሯን ያፍተለተለች ነፍሴ ወረቀትሽን እንጂ ብላ ሰጠችኝ። በሴት ስም ስትጠራኝ የተገረምኩ አመሰግናለሁ አልኳት። ፈገግ አለችና በዩረጂ ነፍሴያ አለችኝ። እኔም ግራ ገብቶኝ የት ነው የምወርደው
አልኳት። ሪያናም ፍርፍር ብላ ሳቀችና ወረቀትሽን ከንፋስ ለታደኩልሽ ክፈኝ ነው የምልሽ አለችኝ። እኔም እንደዛ ቲም እንዴት አደ አልኩና የደሞዝ ሳምንት ስለነበር ከኪሴ ውስጥ የመቶ ብር ኖቶች ስለነበሩ ሁሉንም ማወጣውና መቶ ብር መዘዝ አድርጌ ከፈልኳት። አመሰግናለሁ አለችና ቅፍ አድርጋቸው አለችኝ። ደስ ስትል የሚል ድምጽ ከውስጥ ይሰማው። ባይኔ የተከተልኳት አረማመዷ እንዴት እንደሚያምር አጠይቁኝ። ብቻ ለደቂቃ ባይኔ ከተከተልኳት በኋላ አይኔን ወደ መንገድ አድርጌ ወደ ቢሮ ከነፍኩ። ቢሮ እስከ ምሳ ሰዓት ያቺን ልጅ እያሰብኩ ሰርቼ ለምሳ ወደ አቅራቢያ ሆቴል ጎራ አልኩኝ። ቀኑን ብሩህ ያደረገችልኝ ልጅ እያሰብኩ ምሳዬን በላው። ምሳ በልቼ ጨርሼ ሂሳብ ለመክፈል ወደ ኪሴ ስገባ ብር የሚባል ነገር የለም። ከመደንገጤ ብዛት መሬት ብትውጠኝ ደስ ባለኝ። አስተናጋጁን ጠራውና ስልኬን ያዝ ከቢሮ ስወጣ አውጥቼ ይሰጥሃለሁ አልኩት። ሰራተኛውም ፈገግ አለና አይ ችግር የለውም ደንበኛ ስለሆንክ ስልክህንም ያዝ፣ ማታ ባይሆን ሂሳቡን ይዘህ ተመለስ ብሎኝ ወደ ስራው ገባ። ልጁን በጣም አመስግኜ ከሆቴል ወጣው። ስለ ብሩ አጠፋፍ ግራ ገብቶኛል እና ወዲያው ቢሮ ገብቼ ያልፈተሽኩት ቦታ የለም አጣሁት። በጣም ገረመኝና ፈገግ ብዬ ለበጎ ነው በማለት ወደ ስራ የገባው። ጠዋት ላይ የተበታተኑ ወረቀቶቼን በመልክ በመልክ እያደረግኩ ሳለ ያቺ የምታምር ባለ ዞማ ጸጉር ዱርዬ ትንሽዬ ልጅ ትዝ አለችኝ። ያለ ደንታ በተን ያደረገችው ጸጉሯ፣ የተቀዳደደ ሱሪዋ፣ ሀጫ በረዶ የመሰሉ ጥርሶቿ፣ የሰማይ ከዋክብት የመሰሉ አይኖቿ፣ እንደ እንጆሪ ግመጡኝ ግመጡኝ የሚሉት ከንፈሮቿ፣ ስትራመድ ወደ ግራ ወደ ቀኝ የሚገላበጠው መቀመጫዋ ሳይቀር ማሰብ ጀመርኩ። ደስ የምትል ልጅ ብዬ ፈገግ ካልኩ በኋላ በምን ሰበብ እንደማገኛት ራሴን ጠየቅኩ። በምንም የሚል መልስ የተሰጠኝ መሰለኝ። ብቻ እሷን እያሰብኩ አልኩኝ። ማታ አካባቢ ብር ከባንክ አውጥቼ ወደ ሆቴሉ ሂጄ ሂሳብ ከከፈልኩ በኋላ ልጅቷን ካገኘሁበት አካባቢ መሄድ ፈለግኩ እና ጉዞ ቀጠልኩ። ብቻ ለምን እንደምሄድ አልገባኝም፣ ግን ከቦታው ደረስኩ። አዎ ልጅቷ ጀርባዋን ሰጥታ ድንጋይ ላይ ቁጭ ብላለች። እኔም ለስለስ ባለ ድምፅ ሪሃና አልኳት። እሷም ዞር አለችና እኔ መሆኔን ስታውቅ ዘላ ከአንገቴ ላይ ተጠመጠመችብኝ። የምለው ጠፋኝ፣ ግራ ገባኝ። ብቻ ሰውነቴ ይርበተበታል፣ አፌ ይኮላተፋል፣ የሆነ የሚሞቅ እንፋሎት ነገር ከሰውነቴ የሚወጣ ይመስለኛል። በአጠቃላይ ክንዶቿ ከትከሻዬ ላይ ሲያርፉ የማላቀው ስሜት ተሰማኝ። ወደማላቀው ዓለም ተጓዝኩ። በሰመመን ውስጥ ሆኜ አንገቶቿን ሳማ አደረግኳቸው። እሷም እጇን ከትከሻዬ ላይ አንስታ ጠፋሽ አለችኝ። አይ አለው አልኳት። ፈገግ እያለች በቃ ትጥፊያ ብላ ጉንጬ ላይ ስማኝ ወደ ጓደኞቿ ሄደች። እኔም ግራ በመጋባት ፊት ድንዝዝ እንዳልኩኝ ጉዞዬን ወደ ኪራይ ቤት ያደረግኩ። ዛሬ በምን ምክንያት እንደሆነ ባላውቅም በር ደጋግሜ ባንኳኳም የሚከፍትልኝ አጣው። ያለኝ አማራጭ ወደ አከራዬ መደወል ስለሆነ ስልኬን ለማውጣት ወደ ኪሴ ስገባ ስልኬ የለም። መሬት ዞረችብኝ። ኦ የፈጣሪ አለ የት ሊሄድ ይችላል ብዬ አሰብኩ። ደግነቱ ማን ነው እያለች አከራዬ በሩን ከፈተችልኝ። በጣም ከመናደድ የተነሳ ደህና ዋልሽ እትዬ ብዬ ወደ ቤቴ ገሰገስኩ። ገብቼ አልጋዬ ላይ ጧ ብዬ ተኛውና ማሰብ ጀመርኩ። ጭንቅላቴ ሙሉ በጭንቀት የታጨቀ ያክል ይሰማኛል። ሻወር መውሰድ አለብኝ ብዬ ተነሳውና ወደ ሻወር ቤት ገባው። ልብሴን አውላልቄ እንደተለመደው ሻወር ስወስድ የአንገት ሀብሌን ስለምፈተው እጄን ወደ አንገቴ ላክ ሳደርግ ሀብሌ የለም። የሌለ በገምኩ። አሁን ሌባው ቁልጭ ብሎ ታየኝ። ያቺ አማላይ ልጅ ሪሃና ነች። ሪሃና ሌባዋ። ነገ ሄድላታለሁ ብዬ ታጥቤ ገብቼ ተኛው። መንጋት አይቀርም ነጋ። እሳት ጎርሼ እሳት ለብሼ ወደ ሪሃና ገሰገስኩ። አቤት በዛች ሰዓት ያለኝ ሁኔ! ድንበር ለማስከበር የምገሰግስ ወታደር እንጂ ከአንዲት የአስራዎቹ ዕድሜ ልጅ ጋር ትንቅንቅ የምገጥም አልመስልም ነበር። እየተግተረተርኩ መድረስ አይቀርምና ሪሃና ጋር ደረስኩ።
ሪያናም በርቀት አየችኝና ፈገግ ያለች ወደ እኔ መጠጋት ጀመረች። ንዴቴ አልበረደም። እየተጠጋችኝ ነው። እኔም እየተጠጋኋት ነው። ዘልዬ ኮሌቷን ያስኳት። ትንቅንቅ ገጠምን። ወኔዋ ቀላል እንዳይመስላችሁ። ትንቅንቃችን ቀጥሎ ሳለ ሳላስበው ከንፈሯ ከከንፈሬ ተገጣጠመ። አይኖቿን ስልምልም እያደረገች ስትስመኝ ታወቀኝ። እኔም ፍዝዝ ድንግዝ ብዬ ሌላ ዓለም ውስጥ ገባው። የመጣውበትን ረሳሁት። ከንፈሯን እየሳምኩ መሽቶ ይንጋስል ለውስጤ ነገርኩት። ያ ግን አልሆነም። የሪያና ጓደኞች ተሳሳሙ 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 እያሉ ያጨበጭባሉ። በፍጥነት ለቀኳት። መንገደኛው ሁሉ የሚያዩኛን ነው። መፈጠሬን እስክጠላ ራሴን ረገምኩት። ይባስ ያበሳጨኝ ደግሞ የሚቀርጹ ሰዎችን በማየቴ ነው። ብቻ ምን ልበላችሁ፣ እጅግ ከመደንገጤ የተነሳ የመጣውበትንም ጉዳይ ረስቼ አንገቴን ደፍቼ ወደ ሥራ ቦታ ያቀናው። እጅግም ተገረምኩ። ለካስ ሴት ልጅ ማለት ወታደርን ከክብሩ ንጉሥን ከዙፋኑ የማውረድ ብቃት ያላት፣ ወንዶችን ስትፈልግ በራሷ ዛቢያ የምትነዳ የዓለም እንቁ ፍጡር ነች አልኩኝ። እውነት ነው። ያቺ ጩጬ ልጅም እኔን እንዲሁ ነው የሰራችኝ። ብቻ ወንበሬ ላይ የተሽከረከርኩ ሁኔታዎችን በሙሉ ያስታወስኩ ፈገግ እያልኩ ቆየው። ምሳ ሰዓት ደረሰ መሰል ሰራተኞቹ ይወጣሉ። እኔም ለመውጣት አጎቴ ከውጭ ያመጣልኝን የእጅ ሰዓት ለማየት አይኔን ወደ እጄ ላክ ሳደርግ ከእጄ ላይ ሰዓቱ የለም። ይህኔ ነው መምረር። ያቺ ቆንጅዬ ትንሽ ልጅ ዛሬ ገና እንደ አይኔ ብሌን በማይበት የእጅ ሰዓት የመጣች። ምክንያቱም ሰዓት ለእኔ ያለችኝ ብቸኛ የስጦታ ንብረት ነው። የስጦታ ንብረት ደግሞ ከእጅ ወጣ ዘንድ አግባብ አይደለም። የመጨረሻ ተናድጄ አለው። ሲበዛም እልህኛ ነኝ። ከተቀመጥኩበት ወንበር ተሽቀንጥሬ ተነሳውና ወደዛች ትንሽዬ ልጅ ገሰገስኩ። መንገድ ላይ ኩርቱ ፌስታል ይዛ አየዋት። ልክ ስታይኝ በፈገግታ ተቀበለችኝ። እኔ ግን እሷ እንደ ጠበቀችው አልጠበቅኳትም። ዘልዬ የኮምፒውተር ኪቦርድ ባቆረፈደው እጄ በጥፊ መተዋት። ደነገጠች። የመተዋትን ፊቷን በቀኝ እጇ ስትይዝ ያልያዘችውን ጎኗን ደግሜ አቀራፈድኳት። ለምን እንዲህ ታረጋለህ? እወዳለሁ እኮ አለችኝና በእጇ የያዘችውን ኩርቱ ፌስታል ጥላልኝ ሄደች። ባደረግኩት ነገር ፍጹም አልተጸጸትኩም። ሲበዛ እልህኛ፣ በትንሹ ትዕግስተኛ ነኝ። ይቺ ትንሽ ልጅም ብዙ ነገር ስላሳለፍኳት አሁን ግን እንደዛ የምታለልላት መስሏታል። ፈገግ ስትል የመግደል ጥበቧን ተጠቅማ ጢባጢቤ መጫወቻ ልታደርገኝ ነበር። የእሷና የእኔ ፋይል ተዘግቷል ብዬ ወደ ቤቴ ተመለስኩ። እቤቴ እንደደረስኩ የሰጠችኝን ፌስታል ስከፍት ግን ባየሁት ነገር በድንጋጤ ተዋጥኩ። የውቅያኖስ ማዕበል እያምዘገዘገ የወሰደኝ ያክል ተሰማኝ። ራሴን ረገምኩት። ፌስታል ውስጥ ሀብል፣ የተጠቀለሉ የብር ኖቶች፣ የእጅ ሰዓትና ስልክ አለ። ከታች ቁራጭ ወረቀት አገኘው። ተጣድፌ ወረቀቱን ገለጥኩት። እንዲህ ይላል፣ ታስታውሳለህ? የመጀመሪያ ቀን ማለትም ወረቀት ንፋስ ወስዶብህ ወረቀቱን ሰብስቤ ብርህን ከኪስ አውጥቼ ስሄድ አንቺ ትንሽዬ ልጅ አመሰግናለሁ ብለህ ነበር። ይህንም የጻፍኩልህ ያቺ ትንሽዬ ልጅ ነኝ። እኔ ማለት ከሞቀ ቤት የወጥቼ በዝርፊያ ማጅራት በመምታትና በሱስ ጎዳና ላይ መኖር ከጀመርኩ አንድ ዓመት አስቆጠርኩኝ። እናቴም በየቤተ ክርስቲያኑ የሄደች ትሳላለች። እኔ ግን በቀላሉ መመለስ አልቻልኩም ነበር። አንተን ካየሁበት ሰዓት ጀምሮ ግን የሆነ ከውስጤ የሚገነፍል ያለ ነገር እስኪመስለኝ ድረስ ልቤ ስለ አንተ ይረብሻል። ያኔ ሞባይልህን ከኪስ ለማውጣት የተጠቀምኩት ዘዴ አንተን መሳም ነበር። ሳምኩ። ያኔ ያለ ስሜት ነበር። ዛሬ ግን በስሜት ልስምህ ልቤ ትሻለች። የዋህነትህና ገራገርነት ሽፍተዋል ልቤን አሸንፎታል። ያቺ ትንሽዬ ልጅ ከቅፍ ውስጥ መወሸቅን ትናፍቃለች። ልቧም በፍቅር ተሸፍኗል። ባንተ ፍቅር የተነሳ ከሱስ ከወንበዴነት ወጥታ ወደ ቤተሰቦቿ ተመልሳለች። እውነትም ፍቅር ያሸንፋል። አሸንፈኛል። ያንተው ትንሿ ሪሃና አፈቅርሃለሁ ይላል። አሁንም በድጋሚ ትልቅ ጸጸት ውስጥ ገባው። አይኖቼ እምባ ቀረሩ። ስራ አስጠላኝ።
ሌትተቅ አን ሻወር ቤት ውስጥ ተዘፍዝፎ መዋል ስራዬ ሆነ። ያቺ ትንሽ የልጅ ናፈቀችኝ። ከለታት ባንዱ ቀን ቤቴን ዘግቼ ትካዚ ውስጥ በነበርኩበት ሰዓት የቤቴ በር በኃይለኛው ተንኳኳ። እንደምንም ተንደፋድፌ ተነሳውና በሩን ክፍት ሳደርገው ትንሿ ልጅ ሪሃና ነች። አይኖቿ አምባ ቀረዋል፣ ጉንጮቿ ቀልተዋል፣ እንጆሬ መሰለ ከንፈሯ ከሰል የተቀባ ያክል ጠቁሯል፣ ግንባሯም ተኮሳትሯል። እጅግ ብትናፍቀኝም እጅግ አስፈራችኝ። ምንም ሳትናገር ከቆየች በኋላ በጥፊ መታችኝ። ደንግጬ ምን ማድረግሽ ነው አልኳት። አቀፈችኝና ለምንድነው እንደዛ የጠፋብኝ? ለምንድነው በፍቅር ያሰቃየኸኝ? ልቤን መልስልኝ እያለች በሁለት እጇ ወገቤን መደብደብ ያዘች። እንደምንም ማረጋጓትና አይኗን ሳየው እንቅልፍ ያጣች ስለመሰለኝ መተኛት እንደምትችል ነገርኳት። አላመነታችም፣ እሺ ብላ ተኛች። እኔም ካልጋው ጫፍ ላይ ተቀምጬ ሳያት ይቺ ትንሽዬ ልጅ በፍቅር እንዴት ልትወድቅ ቻለች እያልኩ መገረሜን አልቀረም። እንቅልፍ ይዟት አይኖቿ ተጨፍነዋል። ትክ ብዬ ሳያት አጓጓችኝ። ትንፋሿ ትንፋሼ እንዲሆን ተመኘው። ትክ ብዬ እያየዋት እያለ ከእንቅልፏ ነቃች። ሻወር መውሰድ እንደምትፈልግ ነገረችኝ። እሺ ብዬ ፈቀድኩላት። ሻወር ወስዳ ተመለሰች። ውበቷ ጎልቶ ታየኝ። ካጠገቤ መታ ተቀመጠችና አፈቅርሃለሁ አለችኝ። ትንፋሼ ቁርጥ ቁርጥ እያለ እኔም አልኳት። እቅፌ ውስጥ ገባች። የሌለ ስሜት ተሰማኝና ያንን ዞማ ጸጉሯን ወደ ኋላ አድርጌ ልስማት ስል የቤቴ በር ተንኳኳ። ማንም ይሁን ማን በዚህ ሰዓት የኔን ቤት በራፍ የደበደበው ሰው ጠላቴ ነው። በሩን ስከፍት አከራዬ ነች። በመማረር ምን ነው ትዬ ፈለግሽኝ አልኳት። አይ ልጄ፣ በር ሲቆረቆር እንድትከፍት እኔ የምሄድበት አለኝ ልንገረ ብዬ ነው ብላ ሄደች። እኔም ፈጥኜ ወደዛች ትንሽዬ ልጅ ጉያ ተጣደፍኩ። ድንገት ተጠጋግተን እንደተቀመጥን ግን በአንዳች ስበት ተጠጋግተን አልጋው ላይ ስንዘረር ይታወቀኛል። ከዛ በኋላ የማስታውሰው ነገር ቢኖር አንሶላችን በደም ታጥቦ ሳየው ነበር። ንጽህናዋን አሳልፋ የሰጠችኝ ሪሃናን አብልጬ ወደድኳት። በፍቅሯም ዳግም የተነደፍኩ እስኪመስለኝ ድረስ አበድኩ። ከዛች ሰዓት ጀምሮ ሪሃናና እኔ የህይወት አጋሩነን መኖር ጀመርን። ሪሃናን እንከባከባታለሁ፣ እሷም በጣም ትንከባከበኛለች። እወዳታለሁ፣ አፈቅራታለሁ፣ ትወደኛለች፣ ታፈቅረኛለች። አንዳችን ለአንዳችን ከልብ ተገናኝተናል። ሪሃና እንዳረገዘች ነገረችኝ። እጅጉን ደስ አለኝ። ሕይወቴ ሙሉ ሆነልኝ አልኩኝ። ስራ ውዬ እስክመጣ ስለ ሪሃና ማሰቤ ግድ ሆነ። በቃ ምን ልበላችሁ፣ የምኖረው ለሷ ነበር። ከለታት በአንዱ ቀን ሪሃናን ለማዝናናት ከቤት ይዣት ወጣው። ታዲያ የተዝናናን እያለ ጥቁር ላንድሮቨር መኪና ከፊታችን ቆመና ሪሃናን ከኔ ነጥሎ መኪና ውስጥ አስገባት። የሚይዘው የምጨብጠው ጠፋኝ። ያንን ሁኔታ ያስተዋለ ሞተረኛ አባት ሞተር መንዳት ከቻልክ እንካ ተከተላቸው ብሎ ቁልፉን ሰጠኝ። እችላለሁ አልችልም ለማለት ጊዜ አላገኘውም ነበር እና ተቀብዬ ያንን መኪና ማሳደዴን ቀጠልኩ። መኪናው በጣም ይፈጥናል። ሪሃና እንዳትጎዳ ፈራው። በሆዷ የያዘችው የደሜ ክፋይ እንዳይጎዳ ፈራው። ልቤ ሪሃና እያለ ሲጣራ ሰማ ነበር። የማሽከረከረው በደመ ነፍስ ነበር። መኪናው መፍጠኑን አቁሞ ወደ ጎን ሲታጠፍ አስተዋልኩ። ተከትየው ስታጠፍ ከአንድ ትልቅ ቤት ሲያስገባ ታየው። ሞተሩን አቆምኩና ወደዛ ቤት ተጠጋው። ጠባቂዎቹ በር ላይ ቆመዋል። እነሱን እንዴት እንደማጠቃ እያሰብኩ ነበር የተጓዝኩት። መንገደኛ መስዬ የተጠጋውና አንደኛውን በኮብልስቶን አናቱን ብዬ አንደኛው ጋር ግብግብ ገጠምን። ፈጣሪ ይርዳኝ ብዬ እንጂ የሰውነታቸው ግዝፈት ብቻ ያስፈራ ነበር። ቢሆንም አንደኛውን ሸክም ተገላገሉ። ከሁለተኛው ጋር ግብግብ ገጠምን። አንዴ በቦክስ ግንባሬ ጋር አስታቀፈኝና ተንደርድሮ ወደ ኋላ ሲንሸራተት ከጎኑ የወደቀው ሽጉጥ ተሽቀንጥሮ ከጉዬ ገባ።
የመታኝ ቦክስ አይኔን ቢያጨልመው እንደምንም ተሽከርከሬ ሽጉጡን ከእጄ አስገባሁትና ወዳሉበት እንዲመራኝ አዘዝኩት። እኔ ከኋላ እሱ ከፊቱነን ከቤት ገባን። ስንገባ ግን ያልጠበቅኩት ነገር ጠበቀኝ። ሪሃና በሰላም በረንዳ ላይ ተቀምጣ ከተላልቅ ሰዎች ጋር ትከራከራለች። እኔን እንዳየች ፈገግ ብላ ሩጣ ተጠመጠመችብኝና ሽጉጡን ጣለው፣ ቤተሰቦቼ ናቸው አለችኝ። ቤተሰቦቿም ተቀበሉንና ተጋባን። ልጃችንን ወልደን በሰላም መኖር ጀመርን። እናም በፍቅር ተስፋ ትቁረጡ ተፈጸመ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ሌባዋ የተሰኘው ትረካ በዚህ ተጠናቋል። እንደወደዳችሁት ትምህርት እንዳገኛችሁበት እንደተዝናናችሁበት ተስፋ አደርጋለሁ። በቀጣይ በሌላ ትረካ እስከምንገናኝ ሰላም ያቆየን። ቻው።